አንተ አለህ አይደለም እንዴ የምታስረኝ? በሀገሬ ላይ መተህ ማለት ነው። ፋኖ አትበሉ። ምን ነው ፋኖ ጠላታችን ነው እንዴ? ምን አረገን ፋኖ? እስቲ ነገር እስቲ ነገር እስቲ የእናንተ ይሄ አምባገነን ይሄ የውሸት እንትናችሁ ምን አረገን ፋኖ? እስቲ ንገረን። ምን አረገን? እስቲ ንገረን። ምን አረ ፋኖ ምን ይነካኝ? ንገረኝ እስቲ። አንተን እኮ ነው የሚዋጋ። እኔን እኮ አይደለም፣ የኦሮሞን ህዝብ እኮ አይደለም እየተዋጋ ያለው። የሚዋጋው እኮ አንተን አምባገነኑን ነው። አራት ኪሎ ያለው ስልጣን ላይ ያለው ባለስልጣኑ ፓርላማ ያለው ነው እንጂ እኮ የኦሮሞን ህዝብ እኮ አይደለም እየተዋጋ ያለው። አንተ በስባሳ ምድረ ፋራ ሰገጤ ሂድና ፖለቲካ ለእናትና ለከብት አስተምር። ለእኔ አይደለም የምታስተምረው። ኦኬ፣ ለእኔ አይደለም የምታስተምረው። ጠላት ያንተ ነህ እንጂ ፋኖ አይደለም። ፋኖ አማራ እንዲ አማራ ምን አረገን? ምን አረገን? በአንተ የተገደልነው እኮ ይበልጣል። በአማራ ከተገደልነው ይልቅ የአሁኑ አይመስልም እንዴ? እንዴ ማን ነው እስቲ ምንድን መቼ ነው የኦሮሞ ህዝብ እንደዚህ ስቃይ ያየው? ንገረኝ። በአንተ ጊዜ ነው ወይስ በህወሓት ጊዜ ነው? ያንተ እኮ ባሰ። የእናንተ የብልጽግናዎች እኮ ባሰ እኮ ባሰ እኮ ባሰ። ሌባ ሁላ ፋኖ አማራ ፋኖ ኦሮሞ ፋኖ ሊመጣብ ነው የሚመጣው። አንተ ጋር እንጂ እኔ ጋር አይደለም የሚመጣው፣ አንተ ጋር ነው። ለምን? በስነ ስርዓቱ ስላላስተዳደርክ አምባገነን ስለሆንክ እንጂ የኦሮሞ ህዝብ ጋር ምን ሊያደርግ ነው የሚመጣው? ምን ሊያደርግ ነው የሚመጣው? አንተ ነህ የሚመጣው። አንተን ሊያወርድ ነው የሚመጣው። ስርዓት ሊቀይር ነው የሚመጣው። የኦሮሞ ህዝብ ጋር አይደለም የሚመጣው። አታስፈራራ። ሀገር እናስተዳድራለን ካልክ ዲሞክራሲ፣ እኩልነት ያለበት ሀገር አስተዳደር እየገደልክ የኦሮሞ ህዝብ ጭን ስር መደበቅ አይቻልም። ያ አይቻልም። እዛም ትገላለህ፣ እዚህ ደግሞ ትገልና ፋኖ ሊመጣባችሁ ነው። ያው ፋኖ ወጠን አሩን አብላ። ይሄንን ወሮ በላ አሩን አብላለን። እንዴ አማራ እኮ እየቀጠቀጠ ለካ። እኔም ማስበው ስህተት ነው። እናንተ እንደ አንድ ዘር አታዩንም። እናንተ እንደ ልጅ አታዩትም። ይሄንን ህዝብ እናንተ እንደ ኃላፊነት አታዩትም። እናንተ የምታዩት ምን እንደሆነ ታውቃላችሁ? ብራችሁን፣ ዝርፊያችሁን። መዝረፍ ብቻ አይደለም የሰው ልጅ እየገደልክ በጠራራ ፀሐይ ዲስኮ ቤት አይቀር፣ መጠጥ ቤት አይቀር፣ ምግብ ቤት አይቀር፣ ምን አይቀር። ያ ሽጉጥ እያወጣ እየገደልክ እንትን እያልክ እኔ ነገ የእኔ ልጆች ነገ የሚከፍሉበት የኔ የልጅ ልጅ ነገ ሀገሬ ነው ብላ ስትገባ ኦሮሞ ናት። ኦሮሞ ተብለን የምንጠላበት ምንም ነገር የለም። እኛ እንደ ትግራይ ህዝብ መስዋዕት አንከፍልም። የትግራይ ህዝብ ለህወሓት መስዋዕት ከፍሏል። የኦሮሞ ህዝብ ደግሞ ለበሰበሰ ብልጽግና መስዋዕት አይከፍልም። እኔ ከዚህ በኋላ ታየኛለ። ደንበኛ ጠላት ነኝ። እዚህ ቁጭ ብዬ የዛሬ 10 ዓመት የነበረው ቁጭ ብዬ ነው የምነግርህ። አንከፍልም። እየታገልን ነው፣ ግን አልሆነም። እናንተ ሌቦች፣ ያ ሌቦች ናችሁ። ተቃጠልን እኮ እግዚአብሔር ምስክሬን እኮ ተቃጠልን። ኦሮሞ ስለሆኑ ኦሮሞ እንዲህ ስለሆነ ሁዱ ሀደኬ። ኦሮሞ የዘር ስም ነው። ያ ማንነት ግን ሰውነት ነው። ሰውነት እየገደልከኝ፣ እያዋረድከኝ፣ እያሰርከኝ ያ ካለምንም ወንጀል ተው ታረቁ፣ ሰላም ይሻላል የሚለውን ሰው የምታስር ከሆነ አንተ ኖ አንተም ለእኔ ገዳይ ነህ። ገባ? ሌላውም ገዳይ ነው። ያ በዘርም መደራጀትም በብሔር መደራጀትም ጥቅም ከሌለው ገዳይ ነው። ለእኔ ምንም አይደለም። ምንም ያ አምባገነን፣ ዲክታተር፣ ሌባ፣ ያ ክሪሚናል፣ ማይ ጋድ ገዳይ ናችሁ እናንተ። ኢቨን
የሆነ ብሔር እኮ ማረፍ አለበት፣ አንድ ብሔር ማረፍ አለበት። በቃ ወይ እንደ ሀገር ማረፍ አለበት፣ ወይ የሆነ ሰው ሰላም ማግኘት አለበት። ከተማ ብትኖር ሰላም የለም፣ ዋና ከተማ ብትኖር ሰላም የለም፣ ወጥተህ መግባት አትችልም። ያ ገጠር ብትኖር ሰላም የለም። ገበሬውን አስገድደው ያረሰውን ስንዴን አስገድደው፣ ኦሮሞዎች እኮ ናቸው። አርሲ ብትሄዱ ባሌ ብትሄዱ አስገድደው ያረሱትን እህል ለቤታቸው አንድ ነገር ሳያተርፉ እራሳቸው ዋጋ ተምነው፣ እነዚህ ብስብሶች ከብቶች ማለት ነው፣ የኛዎቹ ማለት ነው። ያ ዋጋ ተምነው አስገድደው ከገበሬው ላይ እህል ያሸጡታል በወደቀ ዋጋ። በቃ አስገድደው። እናንተ ኦሮሞ ጋር እኮ ያለ ችግር እኮ አማራ ጋር የለም። ኦሮሞ ቤት ውስጥ ያለ ችግር እኮ ትግራይ ውስጥ የለም እኮ። አስገድደው ያረሰውን በስንት አንድ ኪሎ ስንዴ በምናምን በሚሸጡት ዋጋ ሳይሸጡ አስገድደው ቤታቸው ገብተው አስገድደው ጭነው ነው የሚሄዱት። የኛዎቹ የዚህ የኦሮሞ አስተዳዳሪዎች አስገድደውት ገበሬው ቤታቸው ውስጥ ምንም ነገር ሳያተርፉ በቃ የኦሮሞ ሕዝብ እንዲህ ደመንባ ነው የሚያለቅሱ። ደመንባ የሚያወራለት የለ፣ የሚናገርለት የለ። ሲፈልግ ይገለዋል፣ ሲፈልግ ገበሬውን ያስገድደዋል። ለራሳቸው ገበሬ ማለት እንግዲህ የሚኖረው ካረሰው እህል ላይ ነው። አንድ እንኳን ሳያስተርፉ ያረሱትን በሙሉ አስገድደው ጭነው ነው የሚወስዱት፣ ፕሮፓጋንዳ ለመስራት። ከዛ አብይ አህመድ ይመጣና እዩት ኦሮሞ ያፈራው ስንዴ ይላቸዋል። ኦሮሞ ያፈራውን ስንዴ እዩት፣ ኦሮሞ ያፈራውን ስንዴ የሚበሉት እንኳን የላቸው። በወደቀ ዋጋ ተመልሰው እንኳን ምንድነው ማዳበሪያ ነው ምናምን እንዳይገዙ ለሚቀጥለው አመታቶች እንዳለ ረሃብ ነው የሚገባው። ለምን እንደሆነ ታውቃላችሁ? መንግስት መጀመሪያ ዲክታተር በረሃብ ነው የሚቀጣ፣ እድሜውን ለማራዘም ሲርብህ እጅ ትሰጣለህ። መታገል አትችልም። ይሄ ማለት ይሄ መንግስት ማለት ግን እኔ እግዚአብሔር ምስክሬ ነው የምላችሁ፣ አይደለም ዝም ብላችሁ ስታዩት በዓለም ላይ የሌለ ጨካኝ መንግስት ነው፣ የሌለ ነው። በቃ አካሄዱ በሙሉ እንዴት እንደሆነ ታውቃላችሁ? በቃ የሆነ እርግም የሆነ በቃ የተረገመ ሰይጣን ነው። መጀመሪያ በረሃብ ነው እየቀጣ ያለው ህዝቡ፣ በረሃብ ትግራይን ሊመታ ሲል 2 ዓመት ነው መንገድ ራሱን ያዘጋው ራሱ። አሁን የኢትዮጵያን ህዝብ ለመምታት ሲፈልግ፣ ህዝቡን በሙሉ ለመምታት ሲፈልግ በረሃብ ነው የሚቀጣው። ከተራብክ ደግሞ በቃ አለቀ። ለብዙ አመታት እጅ ትሰጣል። ከበላህ አትሊስት ከበላህ እንኳን ትታገላል። እየተደረገ ያለው ረሃብ ነው፣ ኦሮሞ እንዳይነሳ በተለይ በኦሮሚያ ክልል። ምክንያቱም በተፈጥሮ ኦሮሞ ገበሬ ነው፣ ግብርና ላይ ነው 80% ያለው። በምን ይቅጣው በረሃብ?